አሁን ላይ ህይወትን ያለ ስልክ ማሰብ ከባድ ነው። ያለማችንን የሥራና የኑሮ እንቅስቃሴዎችን ያዘመነ ስልጣኔን ያፋጠነ ግኝት ነው ስልክ። ፈጣሪው ደግሞ አሌክዛንደር ግራምቤል የዛሬው ባለታሪካችን ነው። ቤል የተወለደው እንደ አውሮፓውያን አቆጣጠር መጋቢት 3 1847 በስኮትላንድ ኢድንበርግ ከተማ ነው። የቤል አባት አሌክዛንደር ማልቪሌ ፕሮፌሰር ሲሆን ድምፆች ላይና የድምፅ ማጉያዎች ላይ ባለሙያ ነበር። እናቱ ደግሞ በተቃራኒው ድምፅ መስማት አትችልም ነበር። የሚያስገርመውም ይህ ነው። የቤል እናት ኤልዛ ፒያኖ ተጫዋች ነበረች። የሙሉ ጊዜ ስራዋ ደግሞ ሰዓሊነት። እንዴት መስማት ሳትችል ፒያኖ ትጫወታለች ልትሉ ትችሉ ይሆናል። ነገሩ እንዲህ ነው። ኤሊዛ የሙዚቃ ኖታዎችን አንብባ ነበር የምትጫወተው። ስትጫወትም ጥሩ ድምፅ ይኑረው አይኑረው አታውቅም፣ በጽሑፍ የሚነግሯት ቤተሰቦቿ ነበሩ። ሙሉ የቤል ቤተሰቦች ኤሊዛ ድምፅ እንድሰማ ያልሞከሩት ነገር አልነበረም። የቤል አባትና አያት ሙሉ ጊዜያቸውን የሚያጠፉት በድምፅና በድምፅ ማጉያዎች ላይ ነበር። ግን ኤሊዛን ድምፅ እንድትሰማ ማድረግ አልቻሉም። ቤልም ይህን እያየ ማደጉ ለፈጠራ እንዳነሳሳው ጥርጥር የለውም። ከእናቱ ጋር በድምፅ መግባባት አለመቻሉ፣ በሌላ በኩል ደግሞ አባቱና አያቱ የድምፅ ባለሙያ መሆናቸው በተቃርኖ ሀሳቦች እየተፈላሰፈ እንዲያድግ አድርጎታል። ቤል ለቤቱ ብቸኛ ልጅ አልነበረም። ጀምስና ቻርለስ የተባሉ ወንድሞች ነበሩት። የልጅነት ጊዜውን የሚያሳልፈው ከወንድሞቹ ጋር ነበር። አንድ ቀን ቤል በጥራጥሬ ወፍጮ ቃቃ እየተጫወተ ነበር። ግን አንድ ነገር ቀልቡን ሳበው። ስንዴ በጥራጥሬ ወፍጮ ሲፈጭ ቅርፊቱን ለይቶ ለማውጣት እጅግ በጣም አስቸጋሪ ነው። ቤል በ12 ዓመቱ የመጀመሪያ የፈጠራ ስራውን ለመስራት አሰበ። እንዴት ቅርፊቱን ከስንዴው በቀላሉ ማውጣት እንችላለን ብሎ ትንሹ ቤል ሚስማርና ብሩሾችን ተጠቅሞ የጊዜው ችግር የሚቀርፍ ፈጠራ ሰራ። ይህ ለቤል ትልቅ ጅማሮ ነበር። በ12 ዓመቱ ችግሮችን በፈጠራ መፍታት እንደሚቻል አየ። ይህም ነበር ትልልቅ የሆኑ የፈጠራ ሀሳቦች እንዲያስብ ያስቻሉት። ምንም ነገር ከመስራታችሁ በፊት መስራት እንደምትችሉ ማመን አለባችሁ። መስራት እንደሚቻል ያመነ ጭንቅላት ብዙ ነገር መስራት ይችላል። የሰው ልጅ አሁን ላይ ብዙ ለማመን የሚከብዱ ስራዎችን ሰርቷል። አንዳንዴ በታምር የተሰሩ የሚመስለን ሰዎች አለን። ነገር ግን በፍጹም በታምር አይደለም የተሰሩት። በአስገራሚ ሁኔታ ትላልቅ ነገሮችን መስራት እንደሚችሉ ያመኑ ሰዎች ነው የሰሩት። እኛም ይህንን የእምነት ተአምር ፈጣሪነትን አውቀን መስራት የምንፈልገውን ማይቻል ቢመስሉም መስራት እንደሚቻል ማመን አለብን። ከዛም ለዛ ነገር መስዋዕትነት መክፈል መቻል አለብን። ከዛም ራሳችንን ተአምር ማናሰራበት ምንም አይነት ምክንያት አይኖርም። የግራምቤል ታሪክም የሚያስተምረን ይህንን ነው። ግራምቤል በአካባቢው በነበረ ሰሜን አቴንስ የሚባል ባህላዊ ትምህርት ቤት ውስጥ ተምሯል። በኋላም ሮያል የሚባል ሁለተኛ ደረጃ ትምህርት ቤት ለሁለት ዓመታት ትምህርት ወስዷል። ቤል በ16 ዓመቱ ከቤተሰቦቹ ጋር በመሆን መስማት የተሳናቸው ጋር መስራት ጀመረ። ስራውም እነሱን መንከባከብና መርዳት ነበር። ቤል ደግሞ እናቱን ሲረዳትና ሲንከባከባ ስላደገ ስራው ብዙም አልከበደውም። ግን እዛ በሚሰራበት ጊዜ አንድ ያልጠበቀው ነገር ተከሰተ። ቤል እዛ ከሚንከባከባት አንዲት መስማት ከተሳናት ኮረዳ ጋር ፍቅር ይዘዋል። ልጅቷ ማብል ሁባር ትባላለች። አባቷ ደግሞ ስራቸውን በገንዘብ የሚደግፉ ባለሀብት ጋርድነር ናቸው። ቤል ከራሱ ጋር ይጋጭ ጀመር። ፍቅሬን እንዴት ልግለጽላት? አባቷስ ቢያውቅ ከስራ ያባረኝ ይሆን? ለቤተሰቦቼስ ምን ልበላቸው? ገና እኮ 16 ዓመቴ ነው እያለ ይቅበዘበዝ ነበር። ግን በመጨረሻ አንድ ነገር ወሰነ። በቃ አሁን ሪስክ ከመወስድ ፍቅሬን በውስጤ ይዤ እሷን እየተንከባከብኩ ስራዬን እየሰራው ልኑር አለ። ግን የቤል ፈተና ቀላል አልነበረም። እድልም ከሱ ጋር አልነበረችም። ቤተሰቦቹ ለተሻለ ስራ ለንደን ሊጓዙ እንደሆነ ይነግሩታል። እሱ ማዕበልን አጥቶ መኖር አይችልም። ይህን ሲሰማ ደነገጠ። እናንተ ሂዱ፣ እኔ እዚህ እኖራለሁ አለ። ቤተሰቦቹ ግን ሊፈቅዱለት አልቻሉም። 18 ዓመት ስላልሞላው ጥለነው
بنهيد يبلا شال بمالت ودى لندن وسدود بيل جن يم يودات الليج لما يتدبكو كالندن اسكوزلاندي ملالس نبر اهونم جن بيل ادلنيال نبرم بيت سبوچو لندن لنروات تمتشن بمالت ودى امريكا يسدوتال بيل امريكا لسكوزلاند روك بمهنوا حزنو كالالا نبرم يواس بلو ليلا كبار حزن تدرار ربابت عندكن بمياس عزن هونيتا هولتون موند موچون بموتين نتقال يموتا چون منسي يسانبان كرسان بر يويلم كبارو جزي يان بر بيل حزنو مقواقوم كبادو هولت وندم باند جزي ماتات كالالا دلم لزوم لكندقوا الدنيا يميا جاوتوت بيل كزاو حالا بچنين نتن مرتا بزوم قوا الدنيا نبروم گندگمو بچنين مهونو نگروش لي تكروتن ديادر غاس جالو بزوم سايكو يو ودى كندا هيدو ازا كندا بيل باللوكت مسارت مسرات جمرة سراو دغمو كندا غروست مسماتي سانا چو ساووش يميق بابو بتن قوان قوام استمار نبر بيل باسرا سمنت سابولت ببوستن يووكال فيزيولوجي تمرتبيتا قواقواما بزوم سايكوي كان دامت بوهالاقن باسرا سمنت ساباسوست ببوستن انفرستي يووكال فيزيولوجي يماستمار ادلاقن ازاقن بماستمار سالة بيل عندنا قراسبة يساووچن دمز بيلتريك السلالفن الروكا لساوغار لمن عناورام مالي حساونام اهون لما رجين كساكاس جمار ين حساون لما ساكات بوان ننينات هولت نگرو چاسفلقوتال عندنياو جنزب سيهون هولت نيو دغمو يلتريك بالمويان ببر كبزوت رد بوهالا بحساوي تدنكو هولت بالهابتوش بجنزب لدقفو تسمامو توماس ساندرس يمي بالهابتنا يميو دات لجابات يهونو ጋርድነር ሁባርድ ነበሩ ሌላኛውና ሁለተኛው ስፈላጊ ነገር ደግሞ ስለ ኤሌክትሪክ በቂ ዕውቀት ያለው ሰው ነበር ቤል ንግግር ላይ ተከኗል ነገር ግን ስለ ኤሌክትሪክ የጠለቀ ዕውቀት ኖሮት የሚረዳው ሰው ይፈልጋል ለዚህ ስራ ደግሞ የሚሆነውን ሆነኛ ሰው ፈልጎ አገኘ ስሙም ቶማስ ዋትሰን ይባላል ቤል ሐሳቡንና ፍላጎቱን ሲገልጽለት አቶ ዋትሰን ተደነቀ ባቀረበለትም ሐሳብ ተስማማ በ1874 ስራቸውን ሀብለው ጀመሩ ግራሃም ቤል ግን በየጊዜው ፈተና ያጋጠመው ነበር በገንዘብ የደገፉት ባለሀብቶች ያስጨንቁት ጀመር እሱ ግን ጠንክሮ ያለረፍት በመስራት በአንድ አመት ውስጥ ተስፋ ያለው ውጤት አሳያቸው ተስፋውን ያዩት ባለሀብቶቹም ገንዘብ በመጨመር ስራው በቶሎ እንዲጠናቀቅ ደገፉት የስራው ጥራትና ወደፊት ሊያመጣ የሚችለው ትርፍ የታያቸው እነዚህ ባለሀብቶች በመሰራት ላይ ያ ያለውን ስራ በ1875 የባለቤትነት ማረጋገጫ ወሰዱ ስራውን ከጀመሩ በሁለተኛ አመታቸው ላይ ልፋታቸው ተሳካ አሌክሳንደር ግራምቤል አንድ ክፍል ውስጥ ነው አቶ ዋትሰን ደግሞ ሌላኛው ክፍል ውስጥ ግራምቤል እንዲያለ አቶ ዋትሰን እዚና እፈልጋለሁ የመጀመሪያው የስልክ ንግግር ነበር የመጀመሪያው የስልክ ተናጋሪ ግራምቤል ተቀባይ ደግሞ ዋትሰን ሆነው በታሪክ ተመዘገቡ ለማመን የሚከብድ ነገርን አሳኩት ይህን ፈጠራ ይዘው ለህዝብ ማስዋወቅ ጀመሩ ሰዎች ይህን ድንቅ ነገር ለማየት ይሰባሰቡ ጀመር ይህ ነገር ያላየው አያምንም ነበር ለዛም ነው ሰዎች እንደ ገፍ እየተሰለፉ ይሞክሩት የነበሩት መስራቱን ሲያዩ ግን የታምር ነው አሉ በፊላዴልፊያ ስልካቸውን ለማሳየት አውደሪ አዘጋጅተው ነበር በወቅቱ የነበረ የብራዚል ንጉስ የሚባለው እውነት መሆኑን ለማየት ከብራዚል መጥቶ ነበር በስልኩም የመናገር ድል ሲሰጠው እንዲህ ነበር ያለው አምላኬ ይናገራል ግራምቤል ታምር የሚመስለውን ነገር አድርጎ ቢያሳይም ግን ደስተኛ አልነበረም ምክንያቱም ደግሞ ማብል ሁባድ ነበረች ከልጅነቱ ጀምሮ ይወዳታል ግን እስካሁን ፍቅሩን በውስጡ ነበር ያዘው አሁን ግን ወሰነ አባቷ ደግሞ በገንዘብ የደገፈው አንዱ ባለሀብት ነው ይህን ፈጠራ ሰጠችውማ አይከለክለኝም በማለት ራሱን አጠንክሮ ልጁን እንደሚወዳት ይነግረዋል የአቶ ጋርዲነር ምላሽ ግን አስገራሚ ነበር እኔ እኮ
فرچنجي لجي اندمتود گلز علنيا لج دگمو انتا بتاگوات مزماتي تسانا سلهونج تنکوا كواتا لبيي كاسوكو قوي چالو گن منالوات انتا لا تودا تچل يهونال دگمو مزماتي تسانا سلهونج لاتفلگاتم تچلا لبيي فرچينو اسكاهون يالتا يكو هالو يجران بيلدستا ودران نبرو باس راس من سوا سوا تسوانا غبا بزاو عمت يهن يسلك قنميونت بالا ما قفل ما رقي تليفون درجيت هكوا قوامة يهم تراتو تساكتولت باس راس زتاين اسرا مس بيل يمجمريون اهو قراوي يسلك ترياد الرقا نيويورك لاي بيل على سان فرانسيسكو لاي دقمو يسرا قارو واسان على قمدو تزرقتوال يسلك من نقاقريون هولتوم قار على مجمري የተናገረው ግራምቤል ነበር ለክ ስልኩን ሲሰሩት የተናገረው ንግግር ደገመው አቶ ዋትሰን እዚና እፈልጋለሁ ሳን ፍራንሲስኮ ያለው ዋትሰን የቤለ ንግግር ሰምቶ ምላሽ ሰጠ እሺ እመጣለሁ ግን አንተ ጋር ለመረስ 5 ቀን ይፈጅብኛል አለ ምክንያቱም ደግሞ 4670 ኪሎ ሜትር ርቀት ስለነበረው ነው በእንደዚህ አይነት ርቀት ስልክ መስራት ቻሉ ለህዝብም ከፍታ አደረጉት ሰዎችም እየ ከፈሉ ከሩቅ ዘመዶቻቸው ጋር በስልክ ማውራት ቻሉ የክስተት ከተፈጠረ 100 አመት አልፎታል እነሆ አይቻለም የተባለ ሁሉ ተቻለ ግራምቤል በኤሌክትሪክ ድምጽ ማስተላለፈን ቻለ እንደሚቻለም ለዓለም አሳየ ከዛ በኋላ ነበር ምስልን በኤሌክትሪክ ማስተላለፍ ድምጽና ምስልን በአየር ማስተላለፍ የተቻለው በአጠቃላይ አሁን ያለንበት ቴክኖሎጂ መነሻው ግራምቤል ነው ዓለማችን የግራምቤል ወለ ታለባት የቤል የፈጠራ ችሎታ በስልክ ብቻ ተገደባል ነበር ከ18 በላይ ትላልቅ ፈጠራዎችን የፈጠረ ዓለማችን ካየቻቸው ድንቅ ሰዎች ውስጥ አንዱ ነው ግራምቤል ናሴ 2 1922 በ75 አመቱ ከዚያ ዓለም በሞት ሰለየ የሞቱ መንስኤ የስኳር በሽታ ነበር 18 ፈጠራዎችን ለዓለም ያበረከተው አሁን ላለንበት የስልጣኔ ፈርቀዳጅ ሆነው የሰው ንግግር በኤሌክትሪክ አሳልፎ ዓለማችንን ከስልክ ጋር ያስተዋወቀው የአሌክሳንደር ግራምቤል ታሪክ ይህ ነው ያንተስ ታሪክ ያንቺስ ታሪክ የናንተስ ታሪክ